ድንቅ ሆነ የትንቢት የፈውስና ነጻ የመውጣት ዘመቻ እሁድ ሐምሌ 17 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አድርጋ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንብርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማን እንደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? አበላሽዋለሁ ብሮ። ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕሮሰስን ይፈታል። ፈርዳ ወይ ወርቋን ሁሉ በላችሁ ወይ ሷን ሁሉ በላችሁ ወይ አሃ ወይ ኮላክተር ነው የቀረኝ ለገላት ይያይባት አትጂ ለገላት ለፈረሳኒ ለገላትና ለቀቃትና ፍይ ታዲያ እሁድ ሐምሌ 17 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጅማድል ያካባቢ በመተገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁሉ ከቀባቱ ፍርት ተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ